ሰላም ውድ የሀገሬ ልጆች፣ ሰብስክራይብ አበረታቱን። የኦርቶዶክስ እምነት ተከታዮች ይህን መልእክት ለሁሉም አድርሱልኝ። አሳማ የተመገባችሁ ሰዎች ቄደር ተጠምቃችሁ ወደ እግዚአብሔር ተመለሱ። ሳታውቁት የሌጊዮን የሁለት ሺህ አጋንንት ማደሪያ ሆናችኋል። ሳታውቁት በምግብ ብቻ እንኳን ብሶ ግን ይህን አያውቅ። በጣም መጠንቀቅ እንዳለባችሁ እንደማታውቁ አራዊት በላተኞች እኮ አለ እዚህ፣ ውሸተኞች፣ ስራ ፈቶች፣ ዘወትር ውሸትን የሚያደርጉ መዋሸት። የሆነ ነገር ሆንኩና ኢየሱስ እንዲያደር ደግሞ እኮ በእግዚአብሔር ስም ነው የሚዋሹት እኮ። ይሄው ተናገረ እኮ። ከተገረዙት መካከልም ናቸዋል፣ እምነት ተቀብለናልም የሚሉ ናቸዋል፣ ክርስቲያንን የሚሉ ናቸዋል እኮ። ተናገረ እኮ እንዲሆነልኝ፣ ያልሆነውን ሁሉ እንዲሆነልኝ። ከዛ በኋላ እስቲ ይታይ፣ በኦርቶዶክስ ቤተክርስቲያን ውስጥም ቢሆን ይሄ ምስክርነት የምትሰጡ በየዩቱቡ ላይ በየምኑ ላይ እንዲሆኝ እንዲሆኝ የምትሉ ከዳናችሁ በኋላ ከሁለት ወር በኋላ ንገሩን ምስክርነቱ። እዛው ጋር ሄዳችሁ ሳይሆን ስትጠመቁ ወይ ስትጮሁ ሳይሆን ከዛ በኋላ ንገሩን። ይኸው አመት ሆነኝ ብላችሁ ንገሩኝ፣ ሁለት አመት ሆነን ብላችሁ ንገሩን። እናንተም እኮ መሰናክል ትሆናላችሁ ሳታውቁት። የተስተካከለ ስራ ብንሰራ ይሄ ነው እኮ። በእምነት ጸንታችሁ ሌላውም እንዲጸና አድርጉ እኮ ነው የተባለው። ስለዚህ እምነት እኮ ይሄ ዝም ብሎ የይስሙላና የታይታ አይደለም። እንዲህ አደረግክ በምል ዘበነ ለመባል አይደለም እኮ እምነት። እውነትን ተከትለን እውነት ክርስቶስን አምነን እግዚአብሔርን ይዘን ለመሄድ ነው። ምርቶች ሲመረቱ ማንዋል አላቸው። ለምሳሌ ቴፕ ስትገዙ የቱ ጋር መንካት እንዳለባችሁ ብዙ ጊዜ በእንግሊዝኛ ስለመሆን የእኛ ሰው አበላሽቶ ነው የሚለማመደው እንጂ ፈረንጆቹ አንድ ሞባይል ሲያመርቱ ሙሉ የህይወት ታሪኩን የሞባይሉ እዛ ላይ ይጽፉታል። እኛ ግን በእንግሊዝኛ ወይ በቻይንኛ ነው የሚጻፈው። መረዳት ከባድ ስለሆነ ጎርጉረን የተበላሸው ተበላሽቶ በትራፊ ነው የምንጠቀመው። እና እኔ ሰውን ያመረተው ራሱ እግዚአብሔር ነው። እኔ ሲሰራው ያው ከእናታችን ማህፀን ስንወጣ እንዲሁ እጃችን ላይ የሆነች ማኑዋል ነገር አስይዞ ብንመጣ ጥሩ ነበረ፣ ግን ማኑዋሉ አልተገኘም አሁን እስካሁን ድረስ። ለዚህ ነው አሁን ለጋብቻ ስንጠናና ማኑዋል የሌለው ነገር ነው እያጠና ያለ፣ ምን ማረጋገጫ የለውም። ለዚህ ነው ሰባት ዓመት ያጠናችው ወንድ ወይም ያጠናት ሴት በሰባተኛው ዓመት የለችም። ምክንያቱም ያለ ማኑዋል በዳበሳ ነው እየተጠና የነበረው። ለዚህ ነው አንዳንድ ጊዜ አንዳንድ እህቶች ብዙ አጥንቸው ነበረ፣ ግን አላገኘውም። አልተጠናም፣ መጀመሪያ አልተገኘም እውነቱን ለመናገር። እና እኔ ሰውን አበብ ይሄ ነው ብሎ አፍን ሞልቶ ለመናገር አልተቻለም። ምክንያቱም ራሱ እግዚአብሔር ቢነግርን ጥሩ ነበር። ሰው እግዚአብሔር በጥቅሉ የነገርን ሰው ጥሩ ነው ብሎ ሰው ክቡር ነው ብሎ ነው የነገር። አሁን በኋላ ግን ስንመራመር ሰው መጥፎም አለ። ሂትለርም ሰው ነው እንግዲህ፣ እነ ማዘር ትሬዛም ሰው ናቸው፣ ይሁዳም ሰው ነው፣ ጴጥሮስም ሰው ነው። እንግዲህ በሆርቀዶ የሚበትነው ዱርዬም ሆርቀዶ የሚጠግነው ዶክተርም ሰው ናቸው። እንግዲህ የሰው ሆድ ሁለት ጊዜ ይቀደዳል ይባላል። ዱርዬም ይቀደዋል፣ ዶክተርም ይቀደዋል። የዶክተሩ ቀዶ ጥገና ሲባል የዱርዬው ደግሞ ቀዶ ብተና ነው የሚባለው። እና ከየትም ተነስቶ ሊበትነው ይችላል። እና አቤት መበተነው ደስ ብሏቸው ነው። እና አሁን ቅድም ዶክተር እንዳሉት የህሊና ምንድን ነው አእምሮ ምንድን ነው? እኔ በዚህ ጉዳይ እንግዲህ እንደ ዶክተር የአውሮፓንም የአሜሪካንንም ሳይንቲስቶች በዚህ ጉዳይ ምን እንዳሉ አላውቅም። የሃይማኖት ሰዎች ግን በዚህ በአራተኛው መቶ ክፍለ ዘመን የነበሩ ሊቃውንት ግን በዚህ ጉዳይ ጽሑፍ ጽፈዋል። አንዱ ሊቅ ሲናገር ምንድን ነው ያለው? ይሄ በነገራችን ላይ ሰው የሚባለው ከዚህ በላይ ነው፣ ከዛ በታች ነው፣ ተጎታች ነው፣ ሱቁም ነገር የለው። ለምሳሌ ማስታወቂያ ማነው መታወቂያ ስታወጡ ፎቶ ምንድን ነው የሚወሰደው? ተረድታችሁኛል? መታወቂያችን ላይ ያለው ምናችን ነው? ፊታችን ነው አይደል? እግራችን ይሆናል? ሆዳችን ይሆናል? አይሆንም። ሰው የሚባለው እኔ ከዚህ በላይ ነው ያለው ይመስለኛል። ምክንያቱም ብዙዎቹ የመረጃ ምንጮች አሉ ከዚህ በላይ ነው። ጆሮ እዚህ ጋር ነው። አምስቱ የስሜት ህዋሳት አራቱ እዚህ ላይ ነው ያሉ። ስለዚህ ሁሉም የተከማቸው መሀል ከተማ ላይ ነው፣ እዚህ አካባቢ ነው። እና ይሄ ይላል ቅድም የነገርኳቸው ሊቁ ሲናገር፣ ይሄ በጣም ጠንካራ አጥንት ነው ይላል። ይሄ በጣም ጠንካራ አጥንት ነው። እግዚአብሔር ይህንን ጠንካራ አጥንት እዚህ ጋር ያደረገው ከውስጡ ከባድ የሞትም የህይወትም የመውደቅም የመነሳትም ምንጩ እዛ ውስጥ ነው ያለው።
ስለዚህ ለምሳሌ አሜሪካ በጣም ከሚጠብቁት ድርጅታቸው መካከል እንግዲህ አንዱ ኒኩሌር ነው የሚመስለኝ እንዴት እንደሚጠብቁት አላቀም ፕሬዝዳንቶቹ ሲሾሙ የኒኩሌር ቁልፍ ይቀባበላሉ ነው የሚባለው የኛ ሀገር መሪዎች ምን እንደሚቀባበሉ አናውቅም እና አሁን ትልቁ ይሄ ጭንቅላት ቀድም ምመናን አለመጸለይ ትቢት እንደሆነ ታውቃላችሁ እንዴት ነው የምታውቁት ይሄ ሊቅ ናችሁ ማለት ነው ራሴ እኮ ተምሪ አንብቤ ነው ያውቁት አለመጸለይ ትቢት ነው መጸለይ ምን ማለት ነው እኔ ስለማልችል አንተ እርዳኝ ማለት ነው አለመጸለይ ደግሞ ምን ማለት ነው ጌታ ሆይ አትልከም እኔ ለራሴ በቂ ነኝ ማለት እኔ ራሴን አውዬ አሳድረዋለሁ አሳድሬ አውለዋለሁ ለኔ ማሰብ አያስፈልግም አትራራልኝ አትጠብቀኝ ማለት ነው ጸሎት ማቋረጥ ማለት አለመጸለይ ትቢት ነው አለመቁረብ ትቢት ነው ቤተክርስቲያን አለመምጣት ትቢት ነው ንስሐ አለመግባት ትቢት ነው ራሳችንን ማወቅ አለብን የሁሉ ክርፋት የዲያብሎስ ክርፋት ነው። ጌታ ይገርማቸዋል። እስከ መጨረሻው ለተከተለ ዮሐንስ ምን ልስጠው ብሎ ጨነቀው። ሌሎች ሁሉ ሲሸሹ አልሸሸም። ታማኝ ነው። ሐሙስ ለትራሱ እምክድ እኔ ሆነን እያሉ ሲጠይቁ ጴጥሮስ ዮሐንስ እኔ ሆነን አላለ እሱ እንዳልሆነ ያውቃል። ማን ነው አሳልፎ የሚሰጠው? እስከ መስቀል ተከትሎታል። እና እንደዚህ የወደደኝን ሐዋርያ ምን ሸልመው አለ ክርስቶስ ቤት እንዳይሰጠው ክርስቶስ ቤት የለው ሰው ሊሞት ሲል ቤት ይናዘዛል ቤት ካን ክርስቶስ የተወለደው በረት ውስጥ ነው በኋላም ለሰማይ ወፎች መሳፈሪያ አላቸው ለቀበሮች ጉድጓድ አላቸው እኔ ግን ራሴን ማስጠጋበት የለም ነው ያለው ገንዘብ እንዳይሰጠው የለው እሱም የተሸጠው በ30 ብር ነው ደመጨረሻ ልብስ ነበረችው አብራውን ምታድቅ እሷን እንዳይሰጠው ልብሴን ቀደው ተካፈሉ በቀሚሴም ላይ ጣጣጣሉ ክርስቶስ ምድር ላይ የቀረችው ቤቱ ገንዘቡ ልብሱ ሀብቱ ንብረቱ ማን ነበርች ነዚታች እናዋት እናት አለ የመጨረሻ ኑዛዜው መቤታችን ነች በጣም አንዳንድ ሰዎች ለሱ ነው እንጂ ለኛ አልተሰጠም ይላል ቃልዮት ያሰማቸው አዎ አልተሰጣቸው ዮሐንስን ሞን ያስፈልጋል እሷን ለመቀበል አያስፈልግም እግሬ አውጪ ብለው ለፈረጠጡት አይደለም የሰጠው ጌታ እስከ መስቀል ድረስ መሄድ አለብን እሷን ለማግኘት ስለዚህ ወደ ቤተ ክርስቲያን ቀረብ ያለው ሰዎች ምንም ደፋሮች ብንሆን መቼስ የመቤታችንን ፍቅር አግኝተናል ዛሬ የምንመለከተው አብዛኛውን ስማርት ቲቪዎች ላይ የሚያጋጥመንን ችግር ነው እሱም ሎጎ ላይ መቅረት ወይም የቲቪውን ብራንድ ካመጣ በኋላ ስታክ አርጎ መቅረት ነው እሱ በብዙ ምክንያቶች ሊከሰት ይችላል የመጀመሪያውና ዋንኛው በቫይረስ ምክንያት ነው ሁለተኛው ደግሞ ፈርምዌሩ አፕዴት ያረገ ስታክ ኮኔክሽን በሚቋረጥበት ሰዓት ነው አሁን ወደ መፍቴው ስንገባ ሁለት መፍቴዎች አሉ የመጀመሪያው ፈርምዌሩን አፕዴት ማድረግ ነው ሁለተኛው ደግሞ ቦርዱን መቀየር ነው ለዛሬ ምን ያው ግን ፈርምዌሩን አፕዴት አርገን ይሄን ችግር ለመፍታት እንሞክራለን ራም ኮምፒውተራችን ላይ ያለው ፋይል ወደ ፍላሻችን ይልካለን በመቀጠልም ከኮምፒውተራችን ነቅለን ቲቪያችን ላይ እናገናኝና በዚህ በመታየት መልኩ ራሱን ቲቪው አፕዴት ያደርጋል በመቀጠልም ይሄ ፋይሉን ጭኖ ሲጨርስ ቲቪው አውቶማቲካሊ ራሱን ይዘጋል አሁን ቲቪያችንን እናበራለን ከዛ በመታየት መልኩ ታይገር ብሎ ከፍቷል በዚህ ሰዓት ላይ ተወሰነ ደቂቃዎችን ሊወስድ ይችላል እንደምታዩት ቲቪያችን ሙሉ ለሙሉ በሚባል ደረጃ በርቷል በመቀጠልም ፒክቸር አጀስት ማድረግ ይኖርብናል ሪሞታችንን በመጠቀም ፒክቸሩን አጀስት እናረጋለን ፋክተሪ ሴቲንግ ይባላል ይሄኛው ፓናሉንና ቦርዱን ማግባባት ስላለብን የጫነው ፈርምዌርና የበፊቱ ፈርምዌር የተለየ ስለሆነ ቦርዱን ከስክሪን ጋር እናግባባለን ማለት ነው አሁን እንደምታዩት ጥርት ያለ ምስልና በጣም ቆንጆ ምስል አግኝተናል። እኛው ማይነት ኤሌክትሮኒክስ ጥገና ሳስፈልጋችሁ ስክሪኑን ሰባለው ስልክ ይደውሉልን።
ወንጌል ስለ ጋብርኤል አይናገርም ስለ ሚካኤል አይናገርም ስለ ማርያም አይናገርም ወንጌል የሚናገረው ሞቶ ስለተነሳው መካከለኛ ስለሆነው ስለ ኢየሱስ ነው ወንጌል የሚያወራው ስለ መልከ ጻድቅ አይደለም ወንጌል ስለ ድንግል ማርያም ይናገራል ሉቃስ ወንጌል ምዕራፍ 1 ቁጥር 49 እነሆ ከዛሬ ጀምሮ ትውልድ ሁሉ ብእሲት ይሆናል ወንጌል ስለ ቅዱስ ገብርኤል ይናገራል የሉቃስ ወንጌል ምዕራፍ 1 ቁጥር 19 እኔ በእግዚአብሔር ፊት የምቆመው ገብርኤል ነኝ ይላል ወንጌል ስለ ቅዱስ ሚካኤል ይናገራል የቱ ጋር የይሁዳ መልእክት ምዕራፍ 1 ቁጥር 3 ምን ብሎ የመላእክት አለቃ ሚካኤል ግን ከዲያብሎስ ጋር በተከራከረ ጊዜ ጌታ ይገሥጻል እንጂ ከአንደበቱ ምንም ክፉ አልወጣም ወንጌል ስለ መላእክት ይናገራል የቱ ጋር ዕብራውያን 1:14 እንሆ ሁሉ መዳንን ይወርሱ ዘንድ ሚላኩ መናፍስት ናቸው ብሎ ይናገራል ራሱ የወንጌሉ ባለቤት ኢየሱስ ክርስቶስ ራሱ ስለነዚህ ተናግሯል የቱ ጋር ዮሐንስ ወንጌል ምዕራፍ 15 ቁጥር 5 ላይ እናንተ ቅርንጫፎች ናችሁ እኔ ደግሞ ግንዱ ነኝ ብሎ ተናገረ ስለዚህ ወንጌል ስለ ግንዱም ስለ ቅርንጫፉም ይናገራል